በዛሬ ቪዲዮ ላይ የተለያዩ ነፃ ቢትኮይኖች ወይም ደግሞ ፍሪ ቢትኮይኖች የምናገኝባቸው ሊጂት አፕሊኬሽኖች ነው ይዤላችሁ የመጣሁት። እነዚህ አፕሊኬሽኖች የተለያዩ ሰርቪዎች ኮምፕሊት በማድረግ የተለያዩ አድቨርታይዝሞች በማየት ጌሞች ቴስት በማድረግ እና በብዙ ብዙ መንገድ ይከፍሉናል ማለት ነው። እስከ መጨረሻው ድረስ መከታተላችሁን እንዳትረሱ፣ አብራችሁን ቆዩ። ሰላም ሰላም፣ ውድ ያላዛሩ ሸት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ አጠገብም ያለውን የደውል ምልክት በመንካት አዳዲስ ቪዲዮ ስለቅ አያመልጣችሁም ማለት ነው። ለዛ ሰብስክራይብ ማድረጋችሁን እንዳትረሱ። በዚህ ቻናል ላይ እንዴት ኢትዮጵያ ውስጥ ሆነን በኦንላይን መስራት እንደምንችል፣ የተለያዩ ሶሻል ሚዲያ ቲፕ እና ትሪኮች፣ ኢንስታግራም፣ ቲክታክ፣ ፌስቡክ፣ ትዊተር፣ የተለያዩ አይነት ሶሻል ሚዲያዎቻችን ለፐርሰናል ዩዝም ሆነ ደግሞ ለቢዝነስ እንዴት አድርገን ማሳደግ እንችላለን የሚለውን እና ደግሞ የተለያዩ የስኬታማ ሰዎችን ስኬት የምናጋራበት ቻናል ነው ማለት ነው። ለዛ ቅድም እንዳልኳችሁ ሰብስክራይብ ካላደረጋችሁ በኃይለኛው ሰብስክራይብ እንድታደርጉ ሪኮማንድ አደረጋችኋለሁ ማለት ነው። ወደ ዛሬ ቪዲዮ እንገባለን። ዛሬ ነፃ ቢትኮይን የሚከፍሉን ወይም ደግሞ ክሪፕቶ ከረንሲ የሚከፍሉን አፕሊኬሽኖች ነው ይዤላችሁ የመጣሁት ማለት ነው። እነዚህ አፕሊኬሽኖች ቅድም እንዳልኳችሁ የተለያዩ አይነት አድቨርታይዚንጎች በማየት የተለያዩ አይነት ሰርቪዎች ኮምፕሊት በማድረግ አፕሊኬሽኖች፣ አዳዲስ አፕሊኬሽኖች ደግሞ ሲመጡ እነሱን ዳውንሎድ አድርጎ ቴስት በማድረግ ነው የሚከፍሉ ማለት ነው። ለዛ ቅድም እንዳልኳችሁ በጣም በጣም ሊጂት የሆኑ አፕሊኬሽኖች ናቸው ማለት ነው። ለዛ ምንም የሚያሳስብ ነገር የለም ማለት ነው። ብዙ ብዙ ስካም የሆኑ አፕሊኬሽኖች አሉ፣ እንደዚህ ብር ያስገኛሉ ወይም ደግሞ ቢትኮይን ያስገኛሉ የሚሉት፣ ግን እነሱን አፕሊኬሽኖች አቮይድ እናደርግና እነዚህ አፕሊኬሽኖች ላይ ፎከስ እናደርጋለን የሚከፍሉና ሊጂት የሆኑት ላይ ማለት ነው። ለዛ ወደ መጀመሪያው አፕሊኬሽን እንገባለን ማለት ነው። እሺ ጋይስ፣ የመጀመሪያው አፕሊኬሽን የሚሆነው ኤሊያን ሩን ይባላል። ይህ አፕሊኬሽን ለአንድሮይድም ለአፕልም አቬለብል ነው ማለት ነው። ይህ አፕሊኬሽን ምንድን ነው የሚለውን ስናይ ጌም በመጫወት ነው በዚህ አፕሊኬሽን ሊከፈልን የሚችለው ማለት ነው። እና በጣም እንዴት አድርጎ ጌም እየተጫወትን ሊከፈልን ይችላል የሚለውን ስታዩት ኦንላይን ነው ይህን አፕሊኬሽን የምንጫወተው ማለት ነው። ኦንላይን ላይ ስንጫወት ደግሞ የተለያዩ አይነት አድቨርታይዚንጎች ይመጡልናል ማለት ነው። ለዛ እነሱን አድቨርታይዚንግ በመሀል በመሀል ቤል ጌም እየተጫወትን በመሀል በመሀል ስናይ ነው ሊከፍሉን የሚችሉት ማለት ነው። ከዛ ለዚህ አፕሊኬሽን ወይም ደግሞ ለዚህ አፕሊኬሽን ኦነሮች አድቨርታይዘሮቹ አድቨርታይዚንግ ማስደረግ የሚፈልጉት ይመጡና ለዚህ አፕሊኬሽን ይከፍላሉ ማለት ነው። ይሄ አፕሊኬሽን ደግሞ ለእንደኛ አይነት ሰዎች ወይም ደግሞ ለእንደኛ አይነት ተጠቃሚዎች ይሄን ጌም እንድንጫወት በማድረግ የተለያዩ አድቨርታይዚንጎች ያሳዩናል ማለት ነው። ለዛ እዚህ ጋር እንደምታዩት earn free bitcoin by playing new unique levels every day in amazing runner game climb reward now play daily missions and adventures with hundreds of levels ይላል። ለዛ ሌቭላችን እያለፍን ስንሄድ ሪዋርዳችንም እየጨመረ ይሄዳል ማለት ነው። ከዛ ያንን ደግሞ ወደ ቢትኮይን ኤክስቼንጅ እናደርጋለን ማለት ነው። ለዛ ይህንን አፕሊኬሽን ዳውንሎድ እንድታደርጉት በኃይለኛው ሪኮማንድ አደርጋችኋለሁ ማለት ነው። ለዛ እንደምታዩት እዚህ ጋር 4.2 ሬቲንግ ነው ያለው፣ 4.2 ከ5 ስታር ሬቲንግ ነው። በጣም በጣም አሪፍ ነው። ለዛ ብዙ ሰው ወዶታል፣ ልጅት እንደሆነ ስላወቁ ነው ሰውም ሪቪው የሚሰጠው ማለት ነው። ለዛ ኤሊያን ራን ብላችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። በአንድሮይድም በአፕልም አቬለብል ነው። ወደ ሁለተኛው እንገባለን። ሁለተኛው ደግሞ ብሎክቼን ጌም ይባላል። ይህም ጌም የምንጫወትበት አንድ አፕሊኬሽን ነው ማለት ነው። ጌም እየተጫወትን ኢዚሊ እርን የምናደርግበት አፕሊኬሽን ነው ማለት ነው። ለዛ አስቡት እናንተ ምንም ነገር ሳንሰራ ጀስት ኤቭሪዴይ ዴይሊ የምናደርገውን ነገር እያደረግን ሲከፈለን አስቡት። ላይክ ጌም መጫወት የሚጠላ ሰው የለም። ሁሉም ደግሞ ኤቭሪ ዴይሊ አክቲቪቲያችን ላይ ጌም እንጫወታለን፣ ሲከፈለን በጣም ደግሞ ደስ ይላል ማለት ነው። ለዛ ይሄኛው ብሎክቼን ጌም ብላችሁ በአንድሮይድም በአፕልም አቬለብል ነው፣ በአይኦኤስም አቬለብል ነው። ለዛ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። ለዛ እዚህ ጋር እንደምታዩት አርን ቢትኮይን ሴንት to your bitcoin wallet by playing a fun and addictive game build a blockchain by staking blocks and claim higher rewards with a longer chain ይላል ማለት ነው። ለዛ እዚህ ጋር እንደምታዩት እዚህ ጋር ራሱ ያሳየናል ማለት ነው እንዴት እንደሆነ አጫወቱ ምናምን ማለት ነው። ለዛ እኔ ጋይስ
እዚህ ጋር እንደምታዩት እኔ በዴስክቶፕ ቨርዥን ላይ ስላለው ነው እንደዚህ የጉግል ፕሌይ ዴስክቶፕ ቨርዥን ነው ይሄኛው እንደምታዩት ማለት ነው። ለዛ እናንተ ሙሉ ለሙሉ በስልካችሁ መጠቀም ትችላላችሁ ማለት ነው። እኔ ጀስት በዴስክቶፕ ላይ ስላለው ነው እንደዚህ አይነት ኢንተርፌስ የማሳያችሁ ማለት ነው። ለዛ እንደምታዩት እዚህ ጋር ወደዚህ ወደ ጎን ያረጋችሁ ማየት ትችላላችሁ ማለት ነው። ለዛ እዚህ ጋር እንደምታዩት ጌሞች በመጫወት ነው በቃ ኢዝሊ ቢትኮይን ምናገኘው ማለት ነው። ለዛ ብሎክቼን ጌም ብላችሁ ገብታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እንዳልኳችሁ ለአንድሮይድም ለአይኦኤስም አቬለብል ነው። ወደ ሶስተኛው አፕሊኬሽን እንገባለን። ሶስተኛው አፕሊኬሽን በጣም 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 ፌቨራይት አፕሊኬሽን እና የሚወደው አፕሊኬሽን እኔም ዴይሊ ላይ የምጠቀመው አፕሊኬሽን ፍሪ ቢትኮይን ካሽ ይባላል። ይሄ ጋይስ በቢትኮይን አይደለም የሚከፍለን፣ በቢትኮይን ካሽ ነው የሚከፍለን። ያው ቢትኮይን ካሽ ማለት ቢትኮይን ወደ ከቢትኮይን ካሽ ወደ ቢትኮይን ኮንቨርት ወይም ደግሞ ትሬድ ማድረግ እንችላለን በዚህ የምናገኘው ኤርኒንግ ማለት ነው። ለዛ ከዚህ በፊት ደግሞ ብዙ ቪዲዮዎች አሳይቻለሁ እንዴት አድርገን ዋሌቶች መክፈት እንደምንችል እና ምን አይነት ሊጂት የሆኑ ዋሌቶች መጠቀም እንደምንችል ማለት ነው። ለዛ እዚህ ጋር ኤርን ያደረግናቸውን ያሳዩዋቸው አፕሊኬሽን ላይ ኤርን ያደረጋችሁትን ወደዛ ዋሌት ትራንስፈር በማድረግ ከዛ ትራንስፈር አድርጋችሁ ደግሞ ወደ ባንክ አካውንታችሁ ትራንስፈር ማድረግ ትችላላችሁ ማለት ነው። ለዛ እሱን ቪዲዮ ካላያችሁት መለስ ብላችሁ እንድታዩት ገብዛችኋለሁ፣ ወይም ደግሞ ከዚህ ዲስክሪፕሽን ታች አስቀምጥላችኋለሁ ማለት ነው። ለዛ እንዳልኳችሁ ይሄ በጣም የምወደውና ፌቨራይት አፕሊኬሽን ይሄ ነው። ቢትኮይን ፍሪ ካሽ ይባላል። ፍሪ ቢትኮይን ካሽ ይባላል። እዚህ ጋር እንደምታዩት ይሄ አፕሊኬሽን የሚከፍለን እዚህ ጋር አሁን ለምሳሌ ሮል እናደርጋለን ማለት ነው። እዚህ ጋር እንደምታዩት አሁን ስፒን ፕራይዝ ይላል። ይሄንን ስፒን ስናደርገው ማለት ነው እዚህ ጋር ሄዶ የሆነ ራንደም የሆነ ቁጥር ይነካልናል ማለት ነው። ራንደም የሆነ ቁጥር ስናገኝ እርን እናደርጋለን ማለት ነው። ግን እንዴት ይከፍለን ይችላል ታዲያ፣ እንዴት በነፃ ሊሰጠን ይችላል የሚሉ በጣም ብዙ ሰው ኪውሪየስ እና ስካም አይደለ እንዴ ምናምን አይላል። ግን እንዳልኳችሁ ቅድም አድቨርታይዚንግ መሀል ላይ ማስታወቂያ ያሳዩናል። ማስታወቂያ ሲያሳዩን ነው እኛ ሊከፍሉን የሚችሉ ማለት ነው። ለዛ እነሱ በጣም ብልጦች ናቸው። እኛ እዚህ ጋር ብር እናገኛለን ወይም ደግሞ ጌም በቀላል መንገድ እናያለን ብለን ስንመጣ እነሱም አድቨርታይዚንግ ያሳዩናል። ከዚህ አድቨርታይዚንግ አይተን ደግሞ እኛ የሆነ ነገር ልንወስን እንችላለን በዛ አድቨርታይዚንግ ማለት ነው። ወይ ሊመቸን ይችላል አድቨርታይዚንግ፣ ወይ ደግሞ ልንገዛ እንችላለን ማለት ነው። ለዛ በዛ መንገድ ነው ሊከፍሉን የሚችለው ማለት ነው። ለዛ በጣም በጣም የምወደው አፕሊኬሽን ነው። እንደምታዩት 4.0 ሬቲንግ ነው ያለው ከአምስት ማለት በጣም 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 ነው። እና እዚህ ጋር አንዳንድ ኮሜንቶች ማየት ትችላላችሁ። ቬሪ ኢዚ ቱ ጌት ፖይንትስ በት ሰምታይምስ ዘይድስ ላግ ይላል ኢቭን ራይት ናው ምናምን ስትራግሊንግ ዊዝ ብዙ አይነት ኮሜንቶች አሉ ማለት ነው። እና እዚህ ጋር ሪቪዎቹን ማየት ትችላላችሁ ማለት ነው። እና ፐርሰናሊ ማለት ነው እኔ ለእኔ በጣም አሪፍ ነው፣ ብዙ ጊዜም ደግሞ ክፍያ አግኝቼበታለሁ። እና እነዚህ የማሳያችሁ በጣም ብዙ አይከፍሉም፣ ግን አንድ ላይ እነዚህ ያሳያችሁን ኮምባይን ስታደርጓቸው ደግሞ አሪፍ ይከፍላሉ ማለት ነው። ለዛ ይሄኛውን አፕሊኬሽን ሪኮማንድ አደርጋችኋለሁ። በአንድሮይድም በአይኦኤስም ታገኙታላችሁ። ፍሪ ቢትኮይን ካሽ ብላችሁ ማግኘት ትችላላችሁ ማለት ነው። እና ወደ መጨረሻውና ወደ ቦነስ እና ፌቨራይት አሪፍ የሚከፍለው አፕሊኬሽን ስንገባ ይሄ አፕሊኬሽን ፊውቸር ፖይንት ይባላል ጋይስ። ይሄ አፕሊኬሽን በጣም ሪኮማንድ አደርጋችኋለሁ። እንደኔ ፐርሰናሊ ደግሞ በጣም ወደው አፕሊኬሽን ነው። ፊውቸር ፖይንት ይላል፣ ጌት ሪዋርድ ይላል። በጣም ገራሚ አፕሊኬሽን ነው ጋይስ። እዚህ አፕሊኬሽን ላይ ደግሞ በብዙ አይነት መንገድ ይከፍለናል። በቢትኮይን ብቻ አይደለም፣ በብዙ በፔፓል ይከፍለናል፣ በአማዞን ጊፍት ካርድ፣ በጊፍት ካርድ በብዙ ይከፍለናል። እንደምታዩት እዚህ ጋር በጠቅላላ ጊፍት ካርዶች ናቸው። የአዲዳስ ጊፍት ካርድ አለ፣ የዋልማርት ጊፍት ካርድ አለ፣ የሲፎራ አለ። የሲፎራ ማለት የሜካፕ ነው መሰለኝ። ብዙ አሉ። የዊንዶውስ አለ፣ ፎሬቨር 21 የልብሱ ማለት ነው። እና ብዙ አሉ። ይህ አፕሊኬሽን ደግሞ እንዴት ነው የሚከፍለን የሚለውን ስናይ የተለያዩ ሰርቬዎች ኮምፕሊት በማድረግ የተለያዩ አፕሊኬሽኖች ዳውንሎድ አድርገን ቴስት በማድረግ እና ደግሞ አድቨርታይዚንጎች በማየት በብዙ መንገድ ይከፍለናል ማለት ነው። ይሄ አፕሊኬሽን በአንድሮይድም በአይኦኤስም ይገኛል። በጣም ወደው አፕሊኬሽን ነው ጋይስ። ኢንስታል አድርጉት። እዚጋ እንደምታዩት ሜክ መኒ ኤንድ ኤርን ሪዋርድስ ኦን ዩር ፎን ባይ ትራይንግ ፍሪ አፕስ፣ ቅድም እንዳልኳችሁ ኮምፕሊቲንግ ሰርቪስ ኤንድ ሾፒንግ ኦንላይን ኤንድ ሞር ይላል። ዩ ጌት ፔድ ኦቨር 5.8 ሚሊዮን ዩኤስ ዶላር ኢን ሲንስ 2012 ይላል። ማስቡት፣ 5.8 ሚሊዮን ዩኤስ ዶላር በላይ በአፕሊኬሽን ብቻ ከፍለዋል ማለት ነው። አስቡት። እና ደስ የሚለኝ እዚህ ጋር ከሁሉም ካሳየኋቸው አፕሊኬሽን ይሄ በፍጥነት የሚከፍል አፕሊኬሽን ነው። እና በጣም ሀይሊ ሪኮማንድ አደርጋችኋለሁ። እንደ ቦነስ መንገድ ለእናንተ እንደ ጊፍት የሚሰጠው አፕሊኬሽን ነው ማለት ነው። ለዛ አሁኑኑ አክሽን ውሰዱ ነው ምላችሁ። በነፃ ጌም እየተጫወትን ሰርቬ ኮምፕሊት እያደረግን የፈለግነውን ነገር ደስ እያለን ብር የምንሰራበት መንገዶች ናቸው ማለት ነው። እና ብዙዎቹ ደግሞ እንደምትሉኝ እኔ ፒሲ የለኝም ምናምን የሚለዋሉ
አለ፣ ብዙ ሰው ደግሞ ፒሲ የሌለው አለ፣ ስልክ ያለው ብቻ አለ። እና ስልክ ያላችሁ ሰዎች ደግሞ በእነዚህ መንገድ እርን ማድረግ ትችላላችሁ ማለት ነው። ለዛ ለዛሬ ይዤላችሁ የመጣሁት እነዚህን ይመስላል። ሌላ ደግሞ ነፃ ቢትኮይን የምናገኝበት መንገዶች ከዚህ በፊት ብዙ ጊዜ አውርቻለሁ ማለት ነው። እነሱንም መለስ ብላችሁ ማየት ትችላላችሁ፣ ወይም ደግሞ ከዚህ ዲስክሪፕሽን እታች አስቀምጥላችኋለሁ። ነፃ ቢትኮይን የምናገኝበት መንገዶች ብዬ ከታች ዲስክሪፕሽን እታች አስቀምጥላችኋለሁ ማለት ነው። እዚህ ቻናል አዲስም ከሆናችሁ ሰብስክራይብ አድርጉ። እንደዚህ አይነት ምርጥ ቪዲዮ ስለቅ አያመልጣችሁ ማለት ነው። ዩኒክ የሆኑ ቪዲዮዎች ነው ለእናንተ ቤኔፊሻል ይጠቅማችኋል የሚሉትን ቪዲዮዎች ነው የምለቅላችሁ ማለት ነው። ለዛ ይህ ቪዲዮን ከተመቻችሁ ላይክ አድርጉልኝ። ላይክ ስታደርጉልኝ እኔ እንደዚህ አሪፍ ቪዲዮ ይዤላችሁ እመጣለሁ ማለት ነው። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።